ሰላም ሰላም እንዴት ናችሁ ውድና የተከበራችሁ የቻናል ቤተሰቦች ዛሬ እንግዲህ ያው በአዲስ ቪዲዮ አይደለም የመጣሁት የባለፈው ለተ ሰራውላችሁ ፕላትፎርም አለ ስክሪን ላይ የምትመለከቱት ቪዲዮ ማለት ነው እሱ ፕላትፎርም ላይ በደንብ አርጋችሁ ስሩበት ብዬ ነግሬያችሁ ነበር ያው ፕላትፎርሙ ይሄ ነው ሬንት ዩቲሊቲ የሚባል ፕላትፎርም አለ ብዬ በደንብ አርጌ ነግሬያችኋለሁ ስሩበት አዲስ ላውንች ሊሆን ነው በቅርቡ ነው ፕላትፎርሙ የክሬት የተደረገውና በደንብ አርጋችሁ ስሩበት ብዬ ነበር ያው የሰራችሁ ልጆች ስካውን ድረስ ትርፍ ላይ ያላችሁት ማለትም በደንብ አርጋችሁ እየሰራችሁ ነው ያላችሁት ስካውን ድረስ እየሰራ ነው ያለው ፕላትፎርሙ እና ከዚህ በፊት እኔ በቪአይፒ ኤልፒ ላይ ነበርኩኝ በዚህ ፕላትፎርም ኤልፒ 10 ላይ ነበርኩኝ እዚህ ሬንት ላይ መተንስ እና ኤልፒ 10 ላይ ነበርኩኝ ለእናንተ ሳሳያችሁ በቀን 0.45 ነበር ማገኘው ብያችሁ ነበር ዛሬ ግን ገብቼ ማሳያችሁ ይሄኛው ነው ሬንት 1 ይባላል በቀን 1.25 ዩኤስዲቲ ምታገኙበት እንዲሁም ለመግባት 20 ዩኤስዲቲ ነው የሚጠበቅባችሁ እናንተ ስትመዘገቡ የሚሰጣችሁ ዩኤስዲቲ ያለ 10 ዩኤስዲቲ አስጨምራችሁ ኢንቨስት አድርጋችሁ ሰራላችሁ ማለት ነው ግን እኔ ባለፈው ቪዲዮ ላይ ሪኮመንድ ያደረኳችሁ ይሄንን እንድትሰሩ ነበር ኤልፒቲን ተብሎ ለዲሞ ተብሎ የሚሰጣለ እሱ እንድትሰሩ ነበር እኔ የነገርኳችሁ ስለመስራት 5 ብቻ ነው ኢንቨስት ማድረግ የሚጠበቅባችሁ እንዲሁም ደግሞ ሌላም ነገር አለ ሰው ኢንቫይት አድርጋችሁ እስከ 30% ድረስ ሶስተኛ እናንተ ሪፈርስ ካደረጋችሁ ሰው ድረስ ፕሮፊት ማግኘት ትችላላችሁ እሱን አሳያችኋለሁ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ ይሄን ቪዲዮን ፕሊስ ላይክ ማድረጋችሁን እንዳትረሱ በጣም አሪፍ የሆነ ፕላትፎርም ስለሆነ ለምታውቋቸው ሼር በማድረግ እንዲሰሩት ንገሯቸው ያው ቴሌግራም ቻናል ላይ በምን ሰዓት ማቆም እንዳለባችሁ ነው በምን ሰዓት ኢንቨስት ማድረግ እንደሌለባችሁ ቴሌግራም ቻናል ላይ አሳውቃችኋለሁ እስከዛው ግን በደንብ አርጋችሁ ስሩበት ቴሌግራም ቻናል ላይ ዩዘር ኔም ስክሪን ላይ የምትመለከቱት ነው ኦር ዲስክሪፕሽን ላይ አስቀምጣላችኋለሁ ገብታችሁ አዳዲስ መረጃዎችን አሳውቃችኋለሁ ማለት ነው እሺ አሁን ኤልፒ 10ን ኤልፒ 1ን እንገዛለን ማለት ነው አሁን 20 ዩኤስዲቲ ስላለኝ ሬንት ምትላለች እዚህ ጋር እሷን ጊዜ ክሊክ አረጋታለች እኛ ማለት ነው ከዛ በኋላ እዚህ ጋር እንደተልከው ዩኤስዲቲ ሚላለ ስለዚህ ሬንት ምትላን እንካታለን ከዛ ለ40 ቀን ነው እዚህ ጋር እንደተልከው ስለዚህ ሬንት እንለዋለን ማለት ነው ለ40 ቀን ነው የምሰራው ኦኬ እንደምትመለከቱ እዚህ ጋር አመጣልኝ ሁለቱንም የኤልፒ 1 እና የኤልፒ 10 ነው ማለት ነው ስለዚህ አሁን ባላንስ ላይ ማይን ላይ ይመጣለው እንደምትመለከቱት 1.25 ይላል አሁን ያሁኗ ማለት ነው አሁን ኤልፒ 10 ነው እቺ ያሁኗ 1.25 ይላል እዚህ ጋር ልክ ከ8 ሰዓት በኋላ ሁለቱንም ወስዳለው ከ8 ሰዓት በኋላ which means ማታ 12 ሰዓት ላይ ሁለቱንም ወስድና ከዛ በኋላ በየ24 ሰዓት ወስዳለው ማለት ነው እሺ አሁን withdrawal እያደረኩኝ ከነ withdrawal proof ነው ማሳያችሁ እንዴት እንደምትመዘገቡ አጠቃቀሙ ምናምን በሙሉ ባለፈው ቪዲዮ ላይ ስላሳያችሁ ሞር እሱ መድገሙ አስፈላጊ አይደለም ስክሪን ላይ የምትመለከቱት ቪዲዮ ነው እሱ ቪዲዮ ተመልክታችሁት ሙሉ የዌብሳይቱን አጠቃቀም ከሬጅስተር አደረጉ ጀምሮ ሙሉ ቪዲዮን ስለሰራውበት ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ ገብታችሁ ቼክ አድርጉት እኔ ግን ኢንቨስት እንድታረጉ መከራችሁ ኤልፒ 10ን መገብታችሁ በቃ ሞክሩት ጀስት በጣም አሪፍ ነው ትንሽ አሞታ ኢንቨስት እንድታረጉት $5 ነው ገብታችሁ ሞክሩት በዚህ አጋጣሚ ማንኛውም ክሪፕቶ ከረንሲ መግዛት ፈልጉ ልጆች ካላችሁ ስክሪን ላይ መሰረከው ዩዘር ኔም በቴሌግራም አናግሩኝ በተመጣጣኝ ዋጋ ማንኛውም ክሪፕቶ ከረንሲ መግዛት መሸጥ ትችላላችሁ ኦኬ አሁን እንዴት ዊዝድራል እንደምናደርግ ላሳያችሁ ዊዝድራል ያርኩ ላሳያችሁ ዊዝድራል ይላል እንደተልከቱ ባላንስ አማውንት 1.25 ነው የሚለው ስለዚህ ስካር 1.25 እናረጋለን እቺ እናጥፋትና 1.25 እናረጋለን ወዲያው ነው የሚከፍላችሁ ከዛ በኋላ እዚህ ጋር እንደዚህ አድሬሳችሁን ታስገባላችሁ አድሬስ ምናም እንዴት ነው ተዛስገቡ በዛኛው ቪዲዮ ላይ ስለሰራላችሁ ያን ቪዲዮ ተመልከቱት አሁን አስገባው ሳሚትራለሁ ከዛ በኋላ ዊዝድራል አረጋለሁ ማለት ነው እኔ ያው ጧት አካባቢ ዊዝድራል ስላልኩት አሁን ላይ ዊዝድራል ማድረግ አልችልም ላሳያችሁ ዊዝድራል ሪከርድ ላይ ገብቼ ላሳያችሁ ትናንትናውን አላወጣሁም ነበርና ዛሬ ነበር ዊዝድራል ያልኩት ከዛ በኋላ ይሄውና ዛሬ ነበር ዊዝድራል ያልኩት 9 ማለት ይሄው እንደብርከብ 9 ነው ቀኑ ይሄው ዛሬም ጁላይ 9 ነው ስለዚህ 9 ዛሬ ነው ይሄን ያወጣሁትና አንድ በአንድ ቀን አንዴ ብቻ ነው ዊዝድራል ማድረግ የምችለው ስለዚህ ነው አሁን ነገ ነው ዊዝድራል ማለት የምችለው ማለት ነው አሁን ዛሬ ጧት ላይ ስላዘዝኩኝ ዊዝድራል ብዬ ስለዚህ እንደዛ አርጋችሁ ተሰራላችሁ ታስካችሁን ተሰሩና እዚህ ጋር ዋሊታችሁ ላይ የሚያሳያችሁ አቬሌብል የሆነ ባላንሳችሁ ነው ማውጣት የምትችሉት ባላንስ ነው ማለት ነው ስለዚህ እንደዚህ አርጋችሁ ተሰራላችሁ ማለት ነው ሌላኛው ነገር በኢንቪቴሽን ነው ኢንቪቴሽን ነው ዋናው ነገር እናንተ ለምሳሌ አንድ ሰው ኢንቫይት አርጋችሁ 100 ዩኤስዲቲ ሪቻርጅ ካረገ እናንተ ምንም ሳሰሩ 10 ዩኤስዲቲ ታገኛላችሁ እናንተን የጋበዛችሁ ሰው ደግሞ እንደዛው 2 ዩኤስዲቲ ያገኛል ማለት ነው ሁለቱ ዩኤስዲቲ ያገኛል እስከዚ ሌቭል ድረስ አለ በጣም አሪፍ ነው ዊዝድራል እንትናቸው እዚ ጋር ለምሳሌ አሁን ኤቢሲ አለ ኤቢሲ አለ ማለት ነው ለምሳሌ አሁን እናንተ በኔ ሊንክ ገብታችሁ
አንድ ሰው ኢንቫይት ብታረጉ እናንተ ኢንቫይት አርጋችሁ ሰው እዚህ ጋር ቢ ሌቭል ላይ ለኔ የሚሆነው ማለት ነው። እና እንደገና ደግሞ ቢ ሌቭል ያለ ሰው እንደገና ሌላ ሲ ሌቭል ላይ ሌላን ሰው ቢጋብዝ ሲ ሌቭል ብሎ ይጽፍልኛል ለኔ ማለት ነው። ስለዚህ አሁን እዚህ ሲ ሌቭል ላይ ያለው ሰው ኢንቨስት ቢያደርግ ቢ ሌቭል ላይ ያለው ሰው ነው ሲ ሌቭል ላይ ያለውን ሰው ኢንቫይት አርገውና ቢ ሌቭል ላይ ያለው ሰው አሁን ሲ ሌቭል ያለው ሰው 100 ካረገ ማለት ነው ቢ ሌቭል ያለው ሰው 10 ያገኛል። ኤ ሌቭል ያላችሁት እናንተ ደግሞ 2 ታገኛላችሁ ምንም ሳትሰሩ ማለት ነው። እኔ ደግሞ 1 አገኛለሁ ማለት ነው። ጀስት እንደዛ ነው ሪፈራል እንትኑ የሚሄደው። በዛ መንገድ ሪፈር ታርጋላችሁ ያው በደንብ ፕሮፊት አርጋላችሁ ሪፈር ባርጋችሁ ቁጥር እንዲሁም ምንም ኢንቨስት ሳታርጉ ደግሞ መስራት ትችላላችሁ። ኢንቫይት አርጋችሁ በእናንተ ሊንክ ሰው ገብቶ ኤልፒቴ ነው ያው ሶስት ሰው ከገዛ በፍሪ ታገኛላችሁ እናንተ ማለት ነው። ስለዚህ ጀስት እንደዛ ማርጋችሁ መሞከር ትችላላችሁ። እዚህ ጋር ደግሞ ላክ ያለ ክሊክ አርጋችሁ ይሄንን ላኪ መሞከር ትችላላችሁ ማለት ነው። በእናንተ ሊንክ ገብቶ አንድ ሰው ከ25 ዩኤስዲቲ በላይ ኢንቨስት ካደረገ ይሄኛውን ላኪ በነጻ ታገኙና እንደዚህ ስፒን አርጋችሁ የሚደርሳችሁ ዩኤስዲቲ መውሰድ ትችላላችሁ ማለት ነው። አሁን እኔ ምንም ሰው ኢንቫይት ስላላደረግኩኝ ነው። ኢንቫይት አድርግ ያለው ግን ኢንቨስት ስላደረጉ ነው ስፒዱን ያልሰጠኝ። እናንተ ኢንቫይት አድርጋችሁ ኢንቨስት ካደረጉ ማግኘት ትችላላችሁ። ቶታሊ ፕላትፎርሙ ይሄ ነው። ያው እኔ ላሳውቃችሁ የመጣሁት ቶሎ ቶሎ ላችሁ ስሩበት። በምሰት ማቆም እንዳለባችሁ ቴሌግራም ቻናል ሊያሳውቃችኋለሁ። በአጠቃላይ ይሄን ይመስላል። እንግዲህ ያላችሁ ሀሳብ አስተያየት ጥያቄ ካለ ኮሜንት ላይ ጻፉልኝ። በቀጣይ ሊሰራላችሁ የምትፈልጉትን ቪዲዮ ካለ በኮሜንት አጋሩኝ። አዳዲስ ነገር ሲኖሩ አሳውቃችኋለሁ። በቀጣይ ባሪሽና ምርጥ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።